ሰላም እንደምን አላችሁ? ዛሬ የምናየው የላፕቶፓችን ወይም ኮምፒውተራችንን መለያ ቁጥር ሲሪያል ነምበር ነው። እንዴት ነው ማግኘት የምንችለው የሚለውን እናያለን ማለት ነው። How to find your laptop or computer serial numbers። መጀመሪያ serial number የሚለው ምንድነው የሚለውን እንይ። A laptop serial number is a unique string of numbers and letters assigned to your laptop። መለያ ቁጥር መታወቂያ ማለት ነው። ለኮምፒውተራችን ወይም ለላፕቶፓችን መለያ የሚሰጠው ቁጥር ማለት ነው። ለምሳሌ ልክ እንደኛ መታወቂያ መለያ ቁጥር ማለት ነው። የትኛውም ኮምፒውተር ወይም ላፕቶፕ ተመሳሳይ የሆነ serial number ሊኖረው አይችልም። ሌላው እንዴት ነው find the serial number using commands። በቀላሉ ኮማንድን ተጠቅመን serial number ወይም መለያ ቁጥሩን እንዴት ማግኘት እንችላለን የሚለው የመጀመሪያው ቀላሉ መንገድ find your serial number by typing in a few commands. Within a moment you can view your serial number and copy it into a different document. Here is where to look this one. መጀመሪያ ኮምፒውተራችን ላይ cmd ብለን ሰርች በተኑን cmd ብለን እንጽፋለን። cmd እዚህ ጋር ከዛ በኋላ cmd ብለን ከጻፍን በኋላ ኮማንድ ፕሮምፕት አፕሊኬሽኑ ይመጣልናል። ዘኔ ከመጣልን በኋላ እዚህ ጋር ክሊክ እናደርግና ኦፕን ስንለው የሚመጣልን ማይክሮሶፍት ዊንዶ ቨርሽን ለምሳሌ እኔ ላፕቶፕ ነው የኮምፒውተሩን ስም ያመጣልናል። ኮምፒውተሩን ስም as a command prompt type wmic BIOS get serial number ብለን ስንጽፍ የሚመጣልን መጀመሪያ የምንጽፈው እንዴት ነው BIOS get serial number ልክ በዚህ መንገድ እንጽፋለን። እዚህ ጋር wmic BIOS get serial number ከዛ በኋላ ኢንተሩን ፕረስ እናደርግ የምናገኘው serial number ለምሳሌ የኔ ላፕቶፕ serial number CND 9383 FSD የሚለውን በቀላሉ ማግኘት እንችላለን ማለት ነው። ለምንድነው ይሄ ማሳየት የተፈለገው? አንዳንድ ኮምፒውተሮች በጀርባቸው ላይ serial numberቸው ላፕቶፖችን ቢሆን ኮምፒውተሮችን serial number በቀላሉ ማግኘት ላንችል እንችላለን። ስለዚህ your serial number is appear like this ማለት ነው። Thank you for watching. share, subscribe, like ማድረጋችሁን አትርሱ። ፕራክቲካል ያለውን ላሳያችሁ እዚህ ጋር cmd ብለን እንጽፋለን። cmd ከዛ በኋላ የአፕሊኬሽን ይመጣልናል። እዚህን ኦፕን ሲያደርገው ማይክሮሶፍት ዊንዶውስ ቨርሽን ይሰጠናል። ማይክሮሶፍት ኮርፖሬሽን mic BIOS get serial number ኢንተርን ስጫን serial numberውን ያመጣልኛል ማለት ነው። serial numberውን ያመጣልኛል ማለት ነው። በድጋሚ share, subscribe, like እንዳትረሱ። Thank you for watching.